ጠቅላይ ሚኒስትር ዶክተር አብይ አህመድ በነገው ዕለት በህዝብ ተወካዮች ምክር ቤት ስብሰባ ላይ ተገኝተው ለምክር ቤቱ አባላት ማብራሪያ እንደሚሰጡ ተገለጸ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከማሪዮት ኢንተርናሽናል ፕሬዝዳንት አንቶኒ ካፖዋኖ ጋር ተወያዩ። በውይይታቸውም ኢትዮጵያ ያላትን እምቅ የቱሪዝም ሀብት ለመጠቀም በትብብር ለመስራት በሚቻልባቸው መንገዶች ላይ መክረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለሶስት የስራ ኃላፊዎች ሹመት ሰጡ። በዚህም መሰረት ወይዘሮ ሸዊት ሻንካ የባህልና ስፖርት ሚኒስትር፣ አቶ ካሳሁን ጎፌ የንግድና ቀጠናዊ ትስስር ሚኒስትር እንዲሁም አቶ ቀጀላ መርዳሳ የጠቅላይ ሚኒስትሩ የወጣቶችና ስፖርት አማካሪ ሚኒስትር ሆነው ተሹመዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በፈቃደኝነት ላይ የተመሰረተ የአየር ንብረት ለውጥ ምላሽ እቅድ ትግበራን በይፋ አስጀመሩ። ኢትዮጵያ የአየር ንብረት ለውጥ ችግርን በዘላቂነት ለመፍታት ተግባራዊ ምላሽ እንደሚገባ ታምናለች ብለዋል። የተባበሩት መንግስታት ድርጅት በኢትዮጵያ ከግጭት ጋር በተያያዘ ጉዳት ለደረሰባቸው ሴቶች የሰብአዊ ድጋፍ በአግባቡ ተደራሽ እንዲሆን እንደሚሰራ ገለጸ።